ጠናስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ለተሰኞ ግንቦታ 16213 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ አሜሪካ በኢትዮጵያ ባለሥልጣናት ላይ የጉዞ ገዳ መጣሏ መንግሥትን እንዳሳዘነ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባወጣው መግለጫ አስታውቋል አሜሪካ የኢትዮጵያ መንግስትን በአሸባሪነት ከተፈረጀው ህወት ጋር በኩል ደረጃ ማስቀመጥ የተሳሳተ አካሄዷን ያሳያል ያለው መግለጫው መንግስት ከህወት ጋር እንዲደራደር ማንም ሊያስገድደው እንደማይችልና ህወት መልሶ እንዲያሰራራ የሚደረገው ጥረትም እንደማያዛልቅና አደገኛ እንደሆነ ጠቅሷል አሜሪካ በዚሁ ከቀጠለች ኢትዮጵያ የሁለትዮች ግንኙነቱን እንደገና ለመፈተሽ ትገድዳለች በማለትም አስጠንቅቋል ሚኒስቴሩ አሜሪካ ከትግራይ ክልል ግጭት ጋር በተያያዘ በኢትዮጵያና ኤርትራ ባለሥልጣናት ላይ የጉዞ ገዳ መጣሏን ትናንት አስታውቃለች የጉዞ የተጣለው በቀድሞና በአሁኑ የሁለቱ ሀገራት ባለስልጣናት ። ወታደራዊና ደህንነት ኃላፊዎች የአማራ ክልልን ጨምሮ የጸጥታ አባላትና ሰብአዊ እርዳታ አቅርቦትን ባደናቀፉ የህወት አባላት ላይ ነው የጉዞ ገዳ የተጣለባቸው ግለሰቦች ስም ገና አልተገለጸም ግጭቱ በቶሎ ካልቆመ ተጨማሪ እርምጃዎችን እንደምትወስድ ያስጠነቀቀችው አሜሪካ የበጀት ድጎማና የጸጥታ ድጋፎችንም አቋርጣለች የአሜሪካው ዓለም አቀፍ የልማት ፋይናንስ ኮርፖሬሽን በኢትዮጵያ ኢንቨስትመንቶችን ማቆሙ ግዙፉ ቮዳፎን የቴሌኮም ኩባንያ በኢትዮጵያ ቴሌኮም ዘርፍ እንዳይሰማራ እንቅፋት እንደሚፈጥርበት ከምንጮች መስማቱን ብሉምበርግ ዘግቧል የእንግሊዙ ቮዳፎን ከደቡብ አፍሪካው ቮዳኮም እና ከኬንያው ሳፋሪኮም ኩባንያዎች ጋር በመጣመር ቅዳሜ ዕለት ላሸነፈው የኢትዮ ቴሌኮም አገልግሎት ጨረታ የ500 ሚሊዮን ዶላር ብድር ከዚሁ የአሜሪካ መንግስት የፋይናንስ ተቋም ከሆነው ዓለም አቀፍ ልማት ፋይናንስ ኮርፖሬሽን ለመውሰድ ተፈቅዶለት ነበር ሆኖም አሜሪካ ትናንት በኢትዮጵያ ላይ የኢኮኖሚ ማዕቀብ መጣሏን ተከትሎ ኮርፖሬሽኑ ምን ማድረግ እንዳለበት ከፕሬዚዳንት ጆ ባይደን አስተዳደር ውሳኔ እየተጠባበቀ መሆኑን ዘገባው አመላክቷል በሱማሌ ክልል ቀደም ሲል አቤቱታ ከቀረበባቸው ሰባት የምርጫ ክልሎች በተጨማሪ ሌሎች አራት የምርጫ ጣቢያዎችም እንዳሉ ምርጫ ቦርድ ዛሬ በፌስቡክ ገጹ አስታውቋል ሆኖም አራቱ አቤቱታ እንደቀረበባቸው ሳይገለጽ መቆየቱን ቦርዱ ጠቁሟል በመጀመሪያዎቹ ሰባት የምርጫ ክልሎች ላይ የቀረቡትን አቤቱታዎች ለማጣራት የተቋቋመው የቦርዱ አጣሪ ቡድን በቀሪዎቹ በአራቱ ምርጫ ክልሎች ላይ የቀረቡትን አቤቱታዎችም ያጣራል ተብሏል አራቱ የምርጫ ክልሎች ፊቅ ጋላዲን ደጋሃቡርና ጅግጅጋ ቁጥር ሁለት ናቸው በኦሮሚያ ክልል ምዕራብ ጉጂ ዞን ታጣቂዎች አንድን ባለስልጣን እና ሌሎች ስድስት ሰዎችን እንደገደሉ ቢቢሲ አማርኛ ዘግቧል ቅዳሜ ዕለት ለስራ በመጓዝ ላይ ሳሉ በታጣቂዎች ጥቃት የተገደሉት በዞኑ የገላና ወረዳ ጸጥታ ኃላፊ ጃርሶ በካሎ ና ሌሎች የወረዳው አስተዳደር ባልደረቦች ናቸው ሶስት የክልሉ ልዩ ኃይልና ሁለት የሚልሻ አባላትም አብረው ተገድለዋል የወረዳው ኃላፊዎች ጥቃቱን የፈጸመው ሸኔ የተባለው ቡድን እንደሆነ ተናግረዋል በትግራይ ክልል ግጭት ኬሚካል ጦር መሳሪያ ጥቅም ላይ እንደዋለ ቴሌግራፍ ጋዜጣ የሰራው ዘገባ ውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ አስተባብሏል መንግስት በግጭቱ ኬሚካል ጦር መሳሪያ እንዳልተጠቀመ የገለጸው ሚኒስቴሩ ዘገባው በኢትዮጵያ ላይ ዓለም አቀፍ ጫና እንዲበረታ የሚደረገው ጥረት አካል ነው ብሏል ቴሌግራፍ ጋዜጣ ገላቸው የተቃጠሉ ሰላማዊ ሰዎችን ፎቶ ለኬሚካል ጦር መሳሪያ ባለሙያዎች አሳይቼ ጉዳቱ የኬሚካል ጦር መሳሪያ እንደሚመስል አረጋግጠውልኛል በማለት የዘገበው ትናንት ነበር እስር ላይ ያሉት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች ለዘንድሮ ጠቅላላ ምርጫ በጩነት መመዝገብ ይችላሉ ሲል የጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዛሬ እንደወሰነ ሪፖርተር ዘግቧል ፓርቲው ለምርጫ ውጩ አድርጌ አቀርባቸዋለሁ በማለት በፍርድ ቤት ሲከራከርላቸው ከቆዩት ታሳሪዎች መካከል የፓርቲው ሊቀመንበር እስክንድር ነጋና ምክትል ሊቀመንበሩ ስንታየው ቸኮል ይገኙበታል በኢትዮጵያ ተቀማጭ የሆኑ የውጭ ሀገር ዘጋቢዎች ዓለም አቀፍ የግጭት አዘጋገብ መርሆችን እንዲተገብሩ የኢትዮጵያ መገናኛ ብዙሀን ባለስልጣን በፌስቡክ ገጹ ባወጣው ማሳሰቢያ መክሯል ወታደራዊ ዘመቻ በሚካሄድባቸው አካባቢዎች ዘጋቢዎች ከመግባት እንደሚታገዱ የገለጸው ባለስልጣኑ የውጭ ዘጋቢዎች የሀገሪቱን ህጎች በስራ ፍቃዳቸው የተጣለባቸውን ግዴታ ና ሙያቸውን አክብረው ከሰሩ ተባባሪነቱን እንደሚቀጥል አክሎ አስታውቋል አድማጮች የዋዜማ ማለቸኮለ ለታዊ ዜናዎች እስካሁኖች ነበሩ የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ ና በ